አድሮ ቃሪያ የሆነብን የትግራይ ክልል ፖለቲካ ጸሐፊ አዳነ ጥላሁን ዳኜ ወልዲያ ጊዮን መጽሄት ቁጥር 211 ሐምሌ 2015 ዓ ም በፌዴራል መንግስቱና በትግራይ አማጺ ቡድን መካከል ፕሪቶሪያ ላይ የተደረገው የሰላም ስምምነት ስለ መፈጸሙ በሰማንበት ወቅት ድርጊቱን በማመን ፈንታ የተጠራጠርን ብዙዎች ነን በበኩሌ በየዮን መጽሔት ላይ የሰላም ስምምነቱ ጊዜ መግዣ እንዳይሆን በሚል የሚሰማኝን ጥርጣሬ ውስን ማጣቀሻዎችን በዋቢ መረጃነት አጣቅሼ ማቅረቤን አልዘነገውም አሁን ላይ ያየ ባለው ሁኔታም የሰላም ስምምነቱ ዘላቂነት ከስጋት የጸዳ አይደለም የትግራይን ፖለቲካ ከሚከታተሉ ታዛቢዎች መካከል አንዳንዶቹ እንደሚሉት በትግራይ መሬት ሰላም እንዲሰፍን ከተፈለገ የአቶ ስብሀት ነጋ ቤተሰብ ስብስብ የሚዘውረው ህውሀት አንድም ሙሉ ለሙሉ መፍረስ ያለበለዚያም በጼ ዮሀንስ ቤተ መንግስት በቁልፍ ያመራሩ ቦታ ላይ የተቀመጠው ባለዙፋኑ የቤተሰብ ስብስብ ወደ ተለያየ ቦታ መበታተን አለበት ይላሉ ህውሀት በአቶ ስብሀት ነጋ ቤተሰብ ስብስብ ዘዋሪነት የሚንቀሳቀስ ድርጅት ስለመሆኑ እነዚህ ታዛቢዎች ተግባቢነት የሚያቀርቡት ማጣቀሻም አንድ ወቅት በድረገጽ የተለቀቀ መረጃ ነው በዚህ መረጃ ላይ የተለቀቀው የቤተሰብ ዝርዝር ሲታይ በውሳኙ ህወት ቁልፍ ስልጣን ላይ የተቀመጡት አይነኪ የትግራይ ባለስልጣናት ውስጥ ዶክተር ደብረጽዮን ገብረ ሚካኤል የአቦይ ስብሀት የእህት ልጅ ወይዘሮ ቅዱሳን ነጋ የአቶ ስባት ነጋ እህት አቶ ጸጋይ በርሄ የአቶ ስባት ነጋ እህት ባል ዶክተር አብርሃም ተከስተ የአቶ ስባት ነጋ ልጅ ባል አቶ አለም ገብረ ዋህድ የአቶ ስባት ነጋ እህት ልጅ ባል ፕሮፌሰር ክንደያ የአቶ ስባት ነጋ የወንድም ልጅ ባል ወይዘሮ ፈትለወቅ ገብረ እግዚአብሔር ሞንጆሪኖ የአቶ ስባት ነጋ ወንድም ልጅ አቶ ዳዊት ጋር እግዚአብሔር የአቶ ስባት ነጋ ወንድም ልጅ የሞንጆሪኖ ወንድም አቶ አባይ ጻዬ የአቶ ስባት ነጋ ወንድም ልጅ ባል አሁን በህይወት የሌሉ ዶክተር አርከበቁባይ የአቶ ስባት ነጋ ወንድም ልጅ ባል ዶክተር አዲስ አለም ባሊማ የአቶ ስባት ነጋ እህት ልጅ ባል አቶ ጌታቸው አሰፋ የአቶ ስባት ነጋ እህት ልጅ ባል እንደሆኑ ይዘረዝራል ድረገጹ ያቀረበው ከላይ የተዘረዘረው ቤተሰባዊ ዝርዝር እውነት ከሆነ እውነትም የትግራይ ህዝብ በአንድ ግዙፍ ቤተሰብ መረብ መታሰሩንና ይህን የቤተሰብ ስብስብም ለ ላይ ሰባት ዓመታት ትግራይንም ደግሞ አሁንም በሰዓት አለንጋ ሲገርፏት መቆየቱን ና አሁንም እየገረፋት ስለመሆኑ እንረዳለን በተለይም ከሰላም ስምምነቱም ወዲህ ቢሆን ይህ ቡድን የሚመራው ፓርቲ አርፎ በመቀመጥ ፈንታ ለሌላ ዙር ጦርነት የሚገፋፋ የጦርነት ታንቡር መደለቁ የሚያስገነዝበን የሰላም ስምምነቱ ዘላቂነት አጠራጣሪ መሆኑን ነው ከቅርብ ጊዜ ወዲህ ቡድኑ ከፌዴራል መንግስት ጋር የጀመረው ንፋስ የማያስገባ እፍ ያለ ፍቅር የማዘናጊያ የብልጠት ዘዴ እንዳይሆን የሚጠራጠሩ ተጠራጣሪዎችም ጉዳዩን በጥርጣሬ የሚመለከቱት ቡድኑ ከዚህ የጦርነት ከበረው ድለቃ ባለመውጣቱ ነው ቡድኑ አሁንም በወልቃ ና ራያ ዙሪያ የያዘው አቋም የሚያመለክተው ፈጥኖም ሆነ ዘግይቶ የጦርነት አይቀሪነትን በተለይም ከአማራ ክልል ጋር እንጂ የሰላምና መረጋጋቱ ተግባር መጠናከሩን አይደለም በዚህ ላይ በዋት ፍቅር የተነደፉት የምዕራብ አያላን ሀገራት ባለፉት ሁለት አመታትም ሆነ አሁን ላይ ያራምዱት ያለው የፖለቲካ አቋም ድርጅቱ ለሌላ ዙር ጦርነት የሚያነሳሳ እንጂ የሰላምን ስኬታማነት የሚያጠናክር ተግባር አይደለም የምዕራብ አያላን ሀገራት ባለፉት ሁለት አመታት ከትግራይ ሽፍታ ቡድን ጎን ቆመው ቁምስቅላችንን ሲያሳዩ መቆየታቸው ሳያንስ አሁንም አልተኙልንም። ለስራ ጉዳይ ወደ ኢትዮጵያ በተመላለሱ ቁጥር ትግራይን ለመጎብኘት የሚሯረጡት በህዋት መሳሪያነት በኢትዮጵያ ላይ ተጨማሪ ትርምስ መርዝ ለመርጨት እንጂ መቀሪን ለመጎብኘት ብርቱ ፍላጎት አድሮባቸው አይደለም የሟቹ ጠቅላይ ሚኒስትር የአቶ መለስ ዜናዊ የቅርብ ወዳጅ እንደነበረ የሚነገርለት ና በብራሰልስ ፖለቲካ ቁልፍ ሚና የነበረው የአውሮፓ ህብረት የልማት ትብብር ኮሚሽነር የነበረው ሉዊ ሜሽል የትግራይ ሽፍታ ቡድን ዋና ደጋፊ እንጂ ስለ ገለልተኝነቱ ሲነገር አልሰማንም የአውሮፓ ህብረት ምክር ቤት ፕሬዚዳንቱ የሉዊ ሜሽል ልጅ ቻርለስ ሜሽል በበኩሉ በውጭ ሀገራት ከሚገኙት የትግራይ ተወላጆቹ ከና አምባሳደር ብራነ አምባሳደር ፍሳ አስገደውም ዶክተር ሙልጌታ ገብረ ህይወት በርሄ ወይም ጫልቱ ዶክተር መሀሪት ታደስ ና ሌሎችም ጋር እጅና ጓንት በመሆን በኢትዮጵያ ላይ ከፍተኛ ዘመቻ ማካሄዱ ጸሀይ የሞቀው ሀቅ ነው የአለም ሰላም ተቋም ከፍተኛ ተመራማሪው ና በእንግሊዙ ዜና አገልግሎት ቢቢሲ የአፍሪካ ቀንድ ተንታኙ እንግሊዛዊ አሌክስ ዱዋልም ሆነ በእንግሊዝ የባህር ማዶ የጋራ ብልጽግና ሚኒስትሩ ማርቲን ፕላወት የትግራይን ጦርነት ሲመሩ ከነበሩት የትግራይ ሸማቂ አዋጊዎች የሚለዩት በመልክ ነጭ በመሆናቸው ብቻ ነበር የተዛባ ሪፖርት በማቅረቡ ከኢትዮጵያ የተባረው ና በግጭት አፈታት ዙሪያ ተንታኝ የሆነ ዊሊያም ዴቪሰንም ሆነ የኖርዌይ ተወላጁ ቮትል ሮንቮል እንዲሁም የቢቢሲ አፍሪካ ኤዲተር ዊል ሮስ ና ከዊልያም ዴቪሰን ጋር ኢትዮጵያን ሳይት የሚል ድረገጽ የከፈተው ፓትሪክ ኒልክስ በጦር ሜዳ ጠመንጃ አንግበው ከመዋጋት ያልተናነሰ የፕሮፓጋንዳ ዘመቻ አካሂደው ብናል በአለም ዙሪያ የገዘፈ ስም ያላቸው እንደ ቢቢሲ ሲኤንኤን ሮይተርስ ና ዋሽንግተን ፖስትን የመሳሰሉ የመገናኛ ብዙሀን የዜና አገልግሎት ና ጋዜጦች ከትግራይ ሽፍታ ቡድን ጎን ቆመው የብብት ስር ተባይ ሆነው ሀሳር መከራችንን አሳይተውናል የትግራይ አማጺ ሽፍታ ቡድን በአንቀለባ አዝሎ ሽሩሩ በማለቱ ና ኢትዮጵያን በክፋት ጥቁር መዝገብ ውስጥ በማስመዝገቡ ረገድ የምዕራባውያን ተጽዕኖ ፈጣሪ ባለስልጣናት ና የመብት ተሟጋጅ ተቋማት ብሎም ግብረሰና ድርጅቶች ነበሩበት አሁንም አሉበት ከአሜሪካ ልማት ተራዶ ጌል ስሚዝ ና ከዩማን ራይትስ ዎች እንዲሁም የኦባማ ብሔራዊ አማካሪዋ ሱዛን ራይትስም ሆነች ሳማንታ ፓወር በትግራይ ሽፍታ ቡድን ፍቅር ልባቸው ሲነደፍ በኢትዮጵያ ዙሪያ ደግሞ አእምሯቸው በመረረጥ ጥላቻ ታውሮ ነበር አሁን ላይ ላለመታወሩ ማስረግጦ መናገር አይቻልም ከእነዚህ ጉምቱ ባለስልጣናት ጎን ለጎን ምራብ አያለን ሀገራትም ከትግራይ ሽፍታ ቡድን ጎን ነበር የተሰለፉት የአሜሪካ መንግስት ድርጊትማ ከማሳዘን አልፎ ያስተዛዝባል በሀገራችን ውስጣዊ ፖለቲካ በብሪ ዘውብላ ገብታ ለትግራይ ክልል ይህ ይፈጸም ወይም ይህ ይሻሻል ወዘ የሚል ትእዛዝ እያስተላለፈች ስታምሰን ስታተረማምሰን ላየ የባይደን አስተዳደር ትግራይን በ 5 ሶስተኛ የአሜሪካ ግዛት እንደት እንደ የሚል ጥያቄ ለማንሳት ይገደዳል እዚህ ላይ ሊሰመርበት የሚገባው ትልቁ ቁም ነገር የአሜሪካ መንግስት ልበአላዊ ሀገርነታችንን ተዳፍሮ በውስጥ ጉዳያችን ገብቶ ሲፈተፍት የፌዴራል መንግስታችን ጉዳዩን በቸልታ ለመመልከት የዘለለ ቆንጠጥ የሚያደርግ እርምጃ ለመውሰድ የሚያስችል አቅም ማጣቱን ነው የትግራይ ክልል ፖለቲካ አሁንም አድሮ ቃሪያ ሆኗል የወልቃይትና የራያ ህዝብ የማንነት መብት ሊከበር ይገባል በሚል ህጋዊ ሰላማዊ ትግል እያካሄደ ባለበት በአሁኑ ወቅት የአቦይ ስባት ቤተሰብ የሚዘውረው የዋት ቡድን ወልቃይትም ራያም የግድ የኔ አካል ናችሁ ማለቱ ሲገርመን የአሜሪካ መንግስት በበኩሉ ወልቃይትና ራያ ለትግራይ መልሱ የሚል ገታራ አቋም መያዙ ደግሞ ከአሳዛኝነቱ አልፎ ያስተዛዝባል ከዚህ ውጭ የፌዴራል መንግስቱ ቢሆን ለነኚህ ጊዜ ጠብቆ የሚፈነዳ የፖለቲካ ፈንጅ ለተጣመደባቸው አካባቢዎች ወሳኝ የሆነ ፈጣን ውሳኔ ውሳኔ ለመስጠቱ ለተጨማሪ አራተኛ ዙር ጦርነት ጠመንጃ ወደ መወልወሉ እንዳያስገባን ስጋት ወጥሮ የያዘን በርካቶች ነን በጥቅሉ የትግራይ ክልል ፖለቲካ አሁንም በጠና እንደታመመ ነው እንኳን ነዋሪው ዜጋ ከባቢው አየር ጭምር በዘረኝነት ክርፋት ተሞልቷል በተለይም የዘረኝነት ክርፋቱ ከፖለቲከኞቹ አልፎ መንፈሳዊ ናቸው ብለን በምናስባቸው የሃይማኖት አባቶች ላይ ተጋብቶ ተዛምቶ መታየቱ የሚያመለክተን የዚያ ክልል ሁሉ ነገር በዘረኝነት መርዝ ስለተመረዘ ፈዋሽ ጸበል የሚያስፈልገው መሆኑን ነው የሰሞኑን የትግራይ ክልል የተዋዶ ቤተ እምነት መሪዎች ድርጊት ፍቅርና ክርስትና የቅርባይነትን ከሚያስተምረን የክርስትና አስተምሮ ማፈንገጡ የሚያመለክተን የተቋሙን በፖለቲከኞች ተጽዕኖ ስር መውደቅ ነው ለነገሩ ሻምበል በርሄን የመሰለ ወታደራዊ መኮንን አባ ገብረ በሚል ስም የምንኩስና ቆብ በመጫለ ስምንት አመታት በዋልድባ ገዳም ላይ ስለላ እንዲያካሄድ በዋልድባ ገዳም መነኮሳት ውስጥ አስርጎ ያስገባ አቦይ ስባት ቤተሰብ የሚመራው ህውሀት በለመደው ስልቱ በትግራይ ሃይማኖት ተቋማት ውስጥ ሰላይ አስርጎ አስገብቶ የትግራይን የተዋህዶ ቤተ እምነት አባቶች እጅ የመጣም ዘት ሴራ አይፈጽምም ብሎ ደፍሮ ለመናገር ይከብደኛል በተለይም የትግራይ የተዋህዶ ቤተ እምነት መሪዎች ከመንፈሳዊነቱ ይልቅ ዘረኝነትን በሚያቀነቅ ነው የፖለቲካ ገመድ ተጠልፈዋል ወደሚል መደምደሚያ የደረስ ነውም አባቶች ከእናት ቤተ እምነታቸው ለመነጠል ያቀረቡት ምክንያት አሳማኝነቱ ከጌሾ የቀለለ ሚዛን የሚደፋ ውሃ የማይቋጥር ሰበብ በመሆኑ ነው ለእኔ እስከገባይ ድረስ በህወት ጀማሪነት ባለፉት ሁለት አመታት በአገር ደረጃ የነበረው የጦርነት እሳት የለበለበው የትግራይን ህዝብ ብቻ ሳይሆን የአማራና ያፋር ህዝብን ጭምር ነው ያኔ ነጌታቸው ረዳ ኢትዮጵያን ለማፍረስ ሲወል ድረስ እንደሚሄዱ ሲምሉ ሲገዘቱ በነበረበት ወቅት የትግራይ ሃይማኖት አባቶች ቢያንስ የሲወልን ጉዞ መጓዙን ሳይሆን ለመጓዝ መመኘት በራሱ የፈጠ ፈጣሪ ንትዛዝ የመተላለፍ ኃጢአት ስለመሆኑ ስለመናገራቸው እንኳ ያደምጥ ነው ነገር የለም ሌላው ቀርቶ የአሁሉ የጦርነት ጥፋት የደረሰው የአቦይ ቤተሰብ የሚዘውረው ህወሀ ትብሪትና ጦርነት ለኳሽነት መሆኑን ና ሀያ አመት አብሯቸው ክፉና ደጉን አኗኗር ሲኖር የነበረው የመከላከያ ሰራዊት መጨፍጨፉም ሆነ ሰውን ያል ክቡር ፍጡር በክብር የመገደል ክብር ተነፍጎት አስፋልት መንገድ ላይ በታንክ በተጨፈለቀበት ወቅት በቅርብ የነበሩት የትግራይ አባቶች ድርጊቱን በማውገዝ ፈንታ ዝምታን ነበር የመረጡት እነዚህ አባቶች የፌዴራል መንግስቱ ወታደሮች በትግራይ ህዝብ ላይ ግፍ ፈጽሟል ብለው በቅሬት የሚ የሚንገበገቡትን ያህል የትግራይ ሽፍታ ቡድንም በአማራና አፋር ህዝቦች ላይ የፈጸመውን ዘረፋ ሆነ ከስነ የወጣ የብልግና ድርጊት ተኩል አውግዘው ቢሆን ኖሮ ከመንፈሳዊ አባት የሚጠበቅ ትክክለኛውን የሐዋርያዊ ሚዛናዊነት ሚዛናዊ ተግባር ፈጽመዋል ና እንዴት ባከብርናቸው ነበር ከዚያ ውጭ እነርሱ ብቻ ተጎጂ እነርሱ ብቻ ተጠቂ ሆነው መቅረባቸው ግን ወደፊት እንኳን አብሮ ለመስራት ባንችል በጉርብትና እሳት እንዳንጫጫር የሚገድብ የድንበር አጥር ይመስለኛል በበኩሌ የትግራይ አባቶች ግፍ ተፈጸመብን እንደሚሉት ሁሉ እኛም በእነርሱ ወገን የትግራይ ሽፍቶዎች መቼም ቢሆን ጸጸቱ የማይደበዘዝ በርካታ ግፍ ተፈጽሞ ተጠቅሞብናል ሆነውም በዚህ አጀንዳ ዙሪያ ከዚህ በላይ መወቃቀሱ በቀጣይ ምናልባት ፈጣሪ ልቦናቸውን ከዘረኝነትና ጥላቻ ጽልቶ ወደ ቀለባቸው ተመልሰው ወደ አንድነት ለመምጣት የምናደርገውን ጉዞ ያደናቅፋል ና ከዚህ በላይ ምንም ከማለት እቆጠባለሁ ያ ማለት ግን የትግራይ ሃይማኖት አባቶች ኢትዮጵያን የመሰለች ሀገር ጋለሞታ በሚል ቃል ያቃለሉትንና የሀገሪቱን መሪ ዘለፏትን እንዲሁም የአማራን ህዝብ ደግሞ ሲናገሩት አፍ የሚኮሰኩስ የስድብና ዳይወረዱበትን አባ ሰረቀ ብርሃን የተባሉትን ሽፍታ መንኩሴ በማውገዝ ፈንታ ለሹመት አጭተው ከአውስትራሊያ የመጥራታቸው ድፍረት ሳይንስ ቦሊ አየር ማረፊያ ላይ ታግተዋል ና በአስቸኳይ ካልተለቀቁ የትግራይ ህዝብን አስተባብረን ሰላማዊ ሰልፍ እንወጣልን የሚል ማስጠንቀቂያ ዘር መግለጫ መስጠታቸው የሚያመለክተን ከመንፈሳዊነቱና ለሰማይ ቤት ከማሰብ ይልቅ በአለማዊነቱ ባህር የምድር ቤቱ የፖለቲከኛነት በሽታ የጠናባቸው መሆኑን ነው አባ ብርሃን ዶክተር አብይ በመጽሐፍ ቅዱስ መጽሐፈ ነገስት ቀዳማዊ ከምዕራፍ 16 ቁጥር 29 እስከ ምዕራፍ 22 ቁጥር 40 ይክፋት ታሪኩ የተከተበለት አካአብ የተባለ ጨካኝ የእስራኤል ንጉስ ነው ሲሉት ኢትዮጵያን ደግሞ እጅግ አረመን የጣዖት አምላኪ የነበረችው የአካብ ሚስት ኤልዛቤል ናት ይሉናል ከዚህ በተጨማሪ ወይም ኢትዮጵያ ኢትዮጵያ የምትሉ ትግሬዎች ካላችሁ አውግዣለሁ ሲሉ ተደምጠዋል በበኩሌ ዶክተር አብይን በቅርብ ስለማላውቃቸው አባሰረቀ ብርሃን በፈረጇቸው መጠን እግዚአብሔር ንክዶ በእስራኤል ህዝብ ላይ ከፍተኛ በደል ያደረሰውን አካብን ይመስላሉ አይመስሉም ብዬ መከራከር አልችልም ኢትዮጵያ ግን መንኩስ የጠቀሷትና የእስራኤልን ነቢያት ያስጨፈጨፈችውን ብሎም ናቡቴ የተባለውን ቅን እስራኤላዊ ርስቱን ለመቀማት በማሰብ በድንጋ ያስወግራ በግፍ ያስገድለችው ኤልዛቤልን በግብርም በመልክም እንደማትመስል አስረግጬ ይናገራለሁ እውነት ለመናገር የአባስ ብርሃን ብልግና የተሞላበት ንግግር የጌታ ኢየሱስ ን መስቀል ከተሸከመ መንኩሴ ቀርቶ ከሰው ተለይተው በረሃ ከብት እየጠበቀ ከሚኖር ከብት እረኛ የማይጠበቅ ፈሪያ እግዚአብሔር ከራቀው ጃዊሳ ሽፍታ የሚነገር አፈ ዘራፍነት የተሞላበት አነጋገር ነው እኚህ መንኩሴ በአማራ ህዝብ ላይ ያወረዱትን የስድብናዳ ናዳ እዚህ ልዘርዝር ብል እኔ ከእርሳቸው የባስኮራዳነት ወራዳነት ይሰማኛል ና በዚህ ጉዳይ ምንም ከማለት እቆጠባሉ እርሳቸው የተናገሩትን ያልተገረ የብልግና ስድብ ላደመጠ ታዛቢ በአእምሮ ቀድሞ የሚመጣበት አንድ ወቅ ዊሊያም ሼክስፒር ሄይል ኢዝ ኢምፒቲ ኤንድ ኦል ዴቪልስ አርሂር ያለው አባባል ነው ጥሬ ትርጉሙም ሲኦል ባዶ ባዶነ ሰይጣናት በሙሉ በምድር ላይ እየኖሩ ነውና የሚል ሲሆን በእኔ ግንዛቤ አባ ሰረቀ ብርሃን እነርሳቸውን መሰል ምድረ ሰይጣን በመሬት ላይ ስለሚር መሰመስ ከፍቶ እየጠበቃቸውን የሚል ትርጉም ብሰጠው የኔ ትርጉም የሸክስፒርን አባባል ያፋልሰዋል የሚል እምነት የለኝም እዚህ ላይ እኚሁ የአማራን ህዝብ በጠቅላላ የሰደቡ ኢትዮጵያና መሪዋን ባረመን የጣወት አምላኪነት የመሰሉና የሰየሙ ከመንፈሳዊነቱ ይልቅ አጉራ ዘለልነቱ የጠናባቸው ከመንጉስናቸው ብቻ ሳይሆን ከሰውኛ ክብር የወረዱም የተዋረዱም ባለጌ አፈዘራፍ መንኩሴ ሰሞኑን ወደ አዲስ አበባ ስለመምጣታቸው ስንሰማ በመንግስት በኩል በህግ ቁጥጥር ስሩ ለው ለህግ ይቀርባሉ ብለን ስንጠብቅ ወደ መጡበት ሀገር ብቻ እንዲመለሱ መደረጋቸው አግባብነት ያለው ፍትሀዊ እርምጃ አለመሆኑን ጠቁሜ የተነሳውበትን ፍሬ አጀንዳ ሳጠቃለን በአንድ በኩል መሽቶ በነጋ ቁጥር የትግራይ ክልል ፖለቲካ አድሮ ቃሪያ እየሆነ መቸገራችንን በሌላ በኩል የአሜሪካንን ድርጊት ስንመለከት ደግሞ የባይደን አስተዳደር ትግራይን ሀምሳ ተኛ ግዛቱ ሊያደርግ አትፈለገ እንዴ የሚል ጥያቄ እየጠየቅን የባሳ ታምጣ በሚል ጸሎት በሀገሪቱ ላይ ደልቷቸው የሚኖሩ ውሱን ነዋሪዎች ኗሪ ሆነን ቀን እስኪያልፍ ቀን እየገፋን እንንከላወሳለን እስከ ሳምንት ቸሪን ሰንብት